ይህን ቪዲዮ በአጋጣሚ እያያችሁላላችሁ እንኳን ወደ ዴቪንፎ የሚል የዩቱብ ቻናል በሰላም መጣችሁ እያልኩኝ በቀይ ምልክት የምትታዩዋን የሰብስክራይብ ምልክቷን አንዴ በመጫን እንዲሁም በጎን በኩል የምትመጣን የደውል ምልክት ተጭናችሁ ኦል በማድረግ ቤተሰብ መሆን እንችላለን ማለት ነው። ሰላም ሰላም ውድና የተከበራችሁ የዴቪንፎ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በአዲስ ቪዲዮ ደናንተ መጥቻለሁ። በዛሬው ቪዲዮ ባለፈው ስለ ዩቲዩብ አንዳንድ ነገር ሰርች የነበረ ዩቲዩብ እንዴት መክፈት እንደምንችል ኢሜይላችን እንዴት ቬሪፋይ ማድረግ እንደምንችል እንዲሁም ለቻናላችን ቻናል አርት እንዴት እንደምናረግ ፕሮፋይል እንዴት እንደምናረግ አሳይቼ ነበር። ዛሬ ደግሞ ከሱ በመቀጠል ቪዲዮ ፖስት ለማድረግ ስንል የሚያስፈልጉን አንዳንድ ወሳኝ ወሳኝ ነገሮች አሉ። እንዲሁም ደግሞ ዩቲዩብ ከከፈተን በኋላ የሚያስፈልጉን አምስት ወሳኝ ነገሮች ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻው ድረስ በመከታተል አብራችሁኑ ነው። ወደ ዩቲዩብ ቻናል ቤተሰቦቼ ለዛሬ አምስት ወሳኝ ለዩቲዩብ ቻናላችን ይረዱናል ያልኳቸውን አምስት ወሳኝ አፕሊኬሽኖች ይዤላችሁ መጥቻለሁ። አፕሊኬሽኑን ሁሉንም ዲስክሪፕሽን ቦክስ ላይ ማስቀምጥላችሁ ይሆናል። እንዲሁም ደግሞ የቴሌግራም ቻናሌን ለማታውቁት ዴቪንፎ የሚል የቴሌግራም ቻናል አለኝ። የቴሌግራም ቻናሌንም እዛው ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እዛ ላይ ገብታችሁ አፕሊኬሽኖቹን ማውረድ ትችላላችሁ ማለት ነው። በአንደኝነትም ይዤላችሁ የመጣሁት ዋይቲ ስቱዲዮ ይባላል፣ ዩቲዩብ ስቱዲዮ ማለት ነው። ይህም ጥቅሙ ምንድን ነው? ዩቲዩብ ስቱዲዮ በስልካችን ዩቱበሮች በስልካችን የምንጠቀም ከሆነ ክሮም ላይ ገብተን ዩቲዩብ ስቱዲዮ ላይ ለመግባት ዴስክቶፕ ሳይት አድርገን ምናምን ስለሆነ የምንገባው፣ ይሄ ግን ሁሉንም ነገር በውስጡ የያዘ ሲሆን በጣም ቀላልና ለአጠቃቀም ምንቹ ነው። እንዲሁም ስለ ቪዲዮዎቹ ስንት ላይክ እንዳለው፣ ስንት ኮሜንት እንደሰጠው፣ ማን ዲስላይክ እንዳረጋችሁ፣ ማን ላይክ እንዳረጋችሁ፣ እንዲሁም ደግሞ ሰብስክራይብ አድርጓችሁ አን ሰብስክራይብ ያደረጋችሁት ሰዎች እዚህ ላይ ገብታችሁ ማየት ትችላላችሁ። እንዲሁም ስለ ቪዲዮዎቹ ደግሞ ጎቱ አናላይዝ ቪዲዮ የሚለው ላይ ገብታችሁ ከስንት ሰዓት እስከ ስንት ሰዓት እንደታየላችሁ፣ በ28 ቀኑ ስንት ሰው እንዳየላችሁ፣ ስንት ቪው እንዳለው፣ ስለ እድሜ ክልል ለምሳሌ ከስንት አመት እስከ ስንት አመት ያሉ ሰዎች ናቸው ቪዲዮን እያዩ ያሉት፣ የት ሀገር ነው በጣም እየታየ ያለው፣ ወንድ ነው ሴት ነው ቪዲዮን እያየ ያለው ለሚለው ነገር ሙሉ ማብራሪያ ሰጥቶ የመግለጫ የሚሰጥ የአፕሊኬሽኑ ስም ዩቲዩብ ስቱዲዮ ይባላል። ስለዚህ ለዩቲዩበሮች በጣም አሪፍና ጠቃሚ የሆነ በአንደኝነት ደረጃ ያስቀመጥኩት ነው። እሱንም ከፕሌይ ስቶር ላይ አውርዳችሁ እንዲሁም ከቴሌግራም ላይ አውርዳችሁ መጠቀም ትችላላችሁ። በጣም ወሳኝ የሆነ አፕሊኬሽን ነው። በሁለተኝነትም ያስቀመጥኩላችሁ ደግሞ ካይን ማስተር ይባላል። ይህ ካይን ማስተር የስልክ የአንድሮይድ ስልክ አፕሊኬሽን ሲሆን ለአይፎን ተጠቃሚዎች አይሆንም። ለአይፎን አንዳንድ አፕሊኬሽኖች አሉ፣ በቀጣይ ይዤላችሁ የምመጣ ይሆናል። ይህ አፕሊኬሽን ምንድነው ጥቅሙ? አንደኛ ዋተርማርክ የለውም። ሁለተኝነት ደረጃ ደግሞ ቪዲዮችንን ልክ እንደ ኮምፒውተር እንደ ፕሮፌሽናል እንደሚሰሩ ሰዎች ማድረግ ትችላላችሁ። የተለያዩ ቪዲዮዎችን ውስጥ ገብታችሁ ኤዲት በማድረግ አሪፍ አሪፍ በቃ ለመታየት በጣም የሚያጓጓ አሪፍ የሆነ ቪዲዮ በቃ ብዙ ሰው አነጋገር የሆነ ቪዲዮ መስራት ትችላላችሁ ማለት ነው። በጣም አሪፍ አፕሊኬሽን ነው። እንትን ላይ ፕሌይ ስቶር ላይ የምታገኙት ካይን ማስተር ወተር ማርክ አለው። ስለዚህ ኤሲ ማርኬት የሚለው አፕሊኬሽን ላይ በመግባት ከዛ ላይ አፕሊኬሽኑን አውርዳችሁ መጠቀም ትችላላችሁ። እንዲሁም ደግሞ ቴሌግራም ቻናሌ ላይ ፖስት ለማድረግ እሞክራለሁ፣ ከዛ ላይ ገብታችሁ ማውረድ ትችላላችሁ። በጣም ጠቃሚ የሆነ አፕሊኬሽን ነው። ቀጣይ ስለሱ አሪፍ የሆነ ማብራሪያ በሰፊው ይዤላችሁ የምመጣ ይሆናል። ቪዲዮአችሁን ኤዲት የምታደርጉበት በሁለተኛ ደረጃ ያስቀመጥኩት ካይን ማስተር ነው። እሱንም ተጠቅማችሁ አሪፍ ቪዲዮዎች ኤዲት ማድረግ ትችላላችሁ። ይመቻችሁ። በሶስተኝነትም ይዤላችሁ የመጣሁት ፒክስል አፕ ይባላል። ይህን አፕሊኬሽን ከፕሌይ ስቶር ላይ ማውረድ ትችላላችሁ። አፕሊኬሽኑ ፎቶ ኤዲት የምናደርግበት ሲሆን ቪዲዮ በምንለቅበት ሰዓት ሳቢና ማራኪ የሆነ ተምኔል ለመስራት ያገለግለናል ማለት ነው። እንዲሁም ከተምኔል ውጭ ደግሞ የተለያዩ ባነሮችንም እዚህ ላይ መስራት እንችላለን። እዚህ ጋር እንደምታዩት የሶስት ነጥቡን በመንካት
ሳይዞቹን የዩቲዩብ ታምኔል ላይ በማረክ እዚህ ጋር ያስመርጣቸዋል። የዩቲዩብ ታምኔል ላይ በማረክ ለሳቢና ማራኪ የሆነ የዩቲዩብ ታምኔል መስራት ትችላላችሁ። ስለ ቪዲዮ ስለ ሙሉ አሰራሩ እንዴት ታምኔላችሁን ክሬት ማረክ እንደምትችሉ እንዴት መስራት እንደምትችሉ የሚያሳይ በቀጣዩ አሪፍ ቪዲዮ ወደናንተ ይዤላችሁ መጣለሁ። በአራተኛነት ደረጃም ይዤላችሁ የመጣሁት ሁለት ስክሪናችሁን ሪከርድ የምታረጉባቸው አፕሊኬሽኖች ናቸው። አንደኛውን ሪከርድ ያረኩበት ስለሆነ ከፍቼ አላሳያችሁም። ተከፈትኩትም አሁንም ቀርጾውን ቪዲዮ ሊያቋርጥብኝ ስለሚችል ከፍቼ አላሳያችሁም ማለት ነው። ግን አሪፍ የምላቸውን ሁለት የስክሪን ሪከርደሮች ስም ልንገራችሁ። አንደኛው AZ ስክሪን ሪከርደር ይባላል። በጣም ብዙ ፊቸሮች በውስጡ የያዘ ሲሆን እስከ 4K ጥራት የሚቀርጽልን ሲሆን አሪፍ የሆነ ምስል እናገኝበታለን። ሁለተኛው ደግሞ አይስክሪን ሪከርደር ይባላል። አሁን ሪከርድ እያረኩበት ያለሁት በሱ ነው። እንደምታዩት ይሄ ቪዲዮ ካለቀ በኋላ ምን ያህል የስክሪን ጥራት እንደሚቀርጽ መታየት ይሆናል ማለት ነው። ስለዚህ ለዩቲዩብ ቻናላችሁ እነዚህ ሁለት ስክሪን ሪከርደሮች ብትጠቀሙ። በአምስተኛ ደረጃ ይዤላችሁ የመጣሁት ወሳኙና ጠቃሚ የሆነው 1000 ሰብስክራይብ እና 4000 ዋች አወር ሳንሞላ የቀጥታ ስርጭት ገብተን ከዩቲዩባችን ሰብስክራይበሮች ጋር ከሜምበሮቻችን ጋር ቀጥታ የምንገናኝበት የብሪዝም ላይቭ የሚባል አፕሊኬሽን ነው። ይሄን አፕሊኬሽን ከፕሌይ ስቶር ላይ አወርዳችሁ መጠቀም ትችላላችሁ። በዚህ አፕሊኬሽን ውስጥ በፌስቡክ ሊሆን ይችላል፣ በትዊተር ሊሆን ይችላል፣ በተለያዩ ነገር ክሬት አድርጋችሁ መጠቀም ትችላላችሁ። የጉግል ሳይኑን እዚህ ጋር ብትነኩት ቀጥታ ያላችሁን ከጂሜል ጋር ኮኔክት አድርጎላችሁ ከዩቲዩባችሁ ቻናል ካለበት ጂሜል አካውንት ጋር ኮኔክት ያደርግላችሁና ቀጥታ ከፍታችሁ ቀጥታ ስርጭት መግባት ትችላላችሁ ማለት ነው። ስለዚህ ይሄኛው አፕሊኬሽን በጣም ወሳኝ የሆነ አፕሊኬሽን ነው። በተለይ ቪዲዮአችሁን ስትሰሩ ማስተካከል ያለባችሁን ነገሮች እንዲሁም አንዳንድ ኮሜንቶችን ሰው ያልገባውን ነገር በቀጥታ ገብታችሁ ለመመለስ በጣም ይጠቅማችኋል። ስለዚህ ይሄንን አፕሊኬሽንም ተጠቅማችሁ ቀጥታ ስርጭት መግባት ትችላላችሁ ማለት ነው። ውድ ዩቲዩብ ቻናል ቤተሰቦቼ ለዛሬ ይዤላችሁ የመጣሁት እንግዲህ ይሄንን ይመስል ነበር። ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ። በተለይ ዩቲዩበሮች ወሳኝ የሆኑ ነገሮችን የነገርኳችሁ። ስለዚህ እነዚህን ነገሮች በመጠቀም አሪፍና ጽድት ያለ ቪዲዮዎች እየሰራችሁ አሪፍ ተምኔቶችን እየሰራችሁ ስክሪናችሁን በአሪፍ ሁኔታ ሪከርድ እያረጋችሁ እንዲሁም ደግሞ ቀጥታም ስርጭት እየገባችሁ በእነዚህ አሁን በነገርኳችሁ አፕሊኬሽኖች አሪፍና የተዋጣለት ዩቲዩበር መሆን ትችላላችሁ። ስለዚህ ቀጣይ ደግሞ ስለነሱ አፕሊኬሽን አንድ ባንድ እየገባው እንዴት መስራት እንደምችሉ እንዴት ላይፍ ቀጥታ መግባት እንደምችሉ ከ4000 ሃወርና ከ1000 ሰብስክራይብ ውጪ እንዴት ቀጥታ መግባት እንደምችሉ ተምኔሎች እንዴት ክሬት ማድረግ እንደምችሉ ሙሉ ቪዲዮ ሰርቼ ወደናንተ ማቀርብ ይሆናል። እንግዲህ ላይክ እና ሰብስክራይብ ማድረግ እንዳረሱ። ቀጣይ አሪፍ ቪዲዮ ወደናንተ ይዤላችሁ መጣለሁ። የዛሬም ቪዲዮ ወደናንተ ይዤላችሁ የመጣሁት ዳዊት ነበር ከዴቪፎ። ቀጣይ ባሪ ቪዲዮስ ተምንገናኝ ድረስ ቻው።